ትልልቅ ወንጀሎች ስንት ናቸው ትልልቅ ወንጀሎች እነማን ናቸው የሚለው ላይ ውዝግ ባለ በእለሞች መካከል አንዳንዶቹ ምናሉ አሉ ሰብዑን ትልልቅ ወንጀል የሚባሉት ሰባት ናቸው ብለው ያስቀመጡ ወገኖች አሉ ለምን ሲባሉ ጊዜ ነቢያችን ስለ ላሁ ሰለም من بلوال إجتنبو السبع الموبيقات سبعات عاتفي نقروا تتنققوا بلو بكترتك سوات شوال نبياتين صلى الله عليه وسلم الموبيقات بمعنى المهلكات مالتنو عطفي هونو تلو كونجلو اتشالونا ان زيان ارها كواتشو ششوات شوالو نبيه صلى الله عليه وسلم من دنا شو بلو صحابه شتيي الشرك بالله والسهر وقتل النفس التي حرم الله الا بالحق ان بعض الله لاي مهجارات ድግምት እንደዚሁም አላህ ክቡር ያደረጋትን ነፍስ መቅጠፍ በአግባቡ ካልሆነ በስተቀር የቲም ገንዘብ መብላት አራጣ መብላት ወለድን ወተወል የውመዛሕፍ ጦር ሜዳ ላይ ከኩፍር ኃይሎች ጋር ለመዋጋት ፊት ለፊት ከቆሙ በኋላ ውድኋላ ኋላ መሸሽን እንደዚሁም ጨዋ ንጹሐን ሴቶችን ዝሙተኛ ብሎ መወንጀል መሳደብ እነዚህ ትልልቅ ወንጀሎች ብለው ነቢዩ ስለ ላሁ ሌ ሰለም ቡኻሪና ሙስሊም በዘገቡት ሀዲስ ላይ ያስቀምጠዋል ስለዚህ ሰባተ ናቸው የሚል ያስቀመጡ ለሞች አሉ ግን ይሄ የብዙሃን ለማዎች አቋም አይደለም በተለይ ትልቁ ሱሐቢ ትርጅማኑ አልቁርአን የሚባለው ሐብሩ هذه الامة <سؤال> عبد الله بن عباس رضي አንሁ ምን ትልልቅ ወንጀሎች በሰባት የሚቆሙ አይደሉም هي الى አቅረቡ ሚንሃ ኢለ الى ይላል እነዚህ ትልልቅ የሚባሉ ወንጀሎች ከሰባት ይልቅ ለሰባ ይቀርባሉ ይላል ከሰባት ይልቅ ለሰባ ይቀርባሉ ማለት ወደ ሰባ ገደማ ይደርሳሉ። በሰባት ብቻ አይገደቡም ኢማሙ ዛሃቢ ባለከባይሩ መጽሐፍ አለህ ረሕመቱላህ ምናሉ ወሰደቀ ወላሂ ብኑ ዐባስ ረ ላሁ አሉ ዐብዶላሂ ብኑ ዐባስ ንግግሩ ሐቅነው እውነትን ተናግረዋል እዚ ላይ ዐብዶላሂ ብኑ ዐባስ እያለ ያለው ምንድነው በሰባት ብቻ የሚገደብ አይደለም ማለቱ ትክክል ነው እንደውም እሱ ምና አለ ላ ሰኺረተ ማዕ አልእስራር ዋላ ከቢረተ እስትግፋር ይላል ትንንሽ ወንጀልን አዘውትሮ እየሰሩ ዛሬም ነገም ተው እየተባለ እየተመከረ ሰውየው ካልተውና ካልተቆጠበ ትንንሽ ወንጀሎች ራሱ ወደ ትልልቁ ወንጀል ተርታ ይገባሉ ከሰውየው አንፃር አለ በአንፃሩ ደግሞ ትልልቅ የሚባሉ ወንጀሎች ይላል ዐብድላህ ብኑ አባስ እስትግፋር ካደረገ ወደ አላህ ከተመለሰ ትንሽ የሚለው ተርታ ሊገቡ ይችላሉ ይሄ እንግዲህ ሌላ አመለካከት በሌላ አንግል እንድናየው ነው ያደረገው ትንንሽ ወንጀሎችን ራሱ እንዳንዳፈራቸው እንድንጠነቀቃቸው ነው ያደረገን ለምን ትንንሽ ወንጀሎችን ከተጠነቀቅንኛ እነዚያን ከራቅናቸው ትልቆቹን ራሱ እንዳንዳፈር ትልቅ ግርዶች ሂጃብ ይሆነናል ስለዚህ ትንንሾቹን ሆን ብሎ እየተዳፈረ ከሆነ ሰውየው በዛ ላይ የሚያዘውትር ከሆነ ይህ ሰውዬ ከብዕራ ትልልቅ ወንጀል ውስጥ ራሱን ሊመደብ ይችላል ትልልቅ ወንጀሎችን ከሚዳፈሩ ሰዎች በአንጻሩ ደግሞ ወላ ከቢሮተ መዓል እስትፋር እንግዲህ እስትፋር ካደረገ የፈለገ ትልቅ ወንጀል ቢሰራ እንኳን ረቡልዓለሚን በሩ ክፍት ነው ይምረዋል ያን ሁሉ እስትፋር የሚባለው ነገር ያ የሚለው ድምጥ ማጡን ያጠፈዋል እያለ ነው እና ታዲያ ከላይ ያለው ሀዲስ እጅተኒቡሰባ አልሙቢቃት የሚለውን ሀዲስ ዑለማዎች ምን ይላሉ ይሄ ከባይረ ዝኑብን ለመገደብ አያገለግልም ከባይረ ዝኑብ ነቢያችን ከከባይረ ዝኑብ ትልልቆቹን እነዚህ ራቁ ማለታቸው ነው እንጂ ሰባት ናቸው ብለው መገደባቸውን አያሳይም ይልቁንም እኛ ምንለው ይላሉ ኢማሙ ዛሃቢ ከባኢረ ዝኑብ ማለት ምን ዓይነት ናቸው በቁርአን ወይም በሀዲስ ላይ ሀድ የመጣባቸው ሀድ ማለት የወንጀለኛ መቅጫ ህግ የተቀመጠላቸው ለምሳሌ ነፍስን ማጥፋት የመሰለ ለምሳሌ እንደ ዝሙት እንደዚሁም ደግሞ ስርቆት ወይም መሰል ነገሮች እነዚህ በሙሉ የወንጀለኛ መቅጫ ህግ በኢስላም የተቀመጠላቸው ወንጀሎች በሙሉ ከባኢረ ዝኑብ ተብሎ ይቀመጣሉ አሉ ሌላው ከባኢረ ዝኑብ ውስጥ የሚገቡት አላ ስብንሁ ወተላ በአራ እንዲህ አይነት አይቀጡ ቅጣት ቀጠዋለሁ ብሎ ቁርአን ላይ ወይም በሀዲስ የተዛተባቸውና ዛቻ የመጣባቸውም እነዚህም ትልልቅ ወንጀሎች ውስጥ ይገባሉ እንደዚሁም ደግሞ ነቢያችን ስለ ላሁ ሰለም አላ ስብንሁ ወተላ እንዲህ ያደረገን ሰው ከራህመቱ ያርቀው እንዲህ ያደረገ ሰው ከአላህ ራህመት ይባረር እያሉ የተራገሟቸው በሙሉ እነዚህ ሁሉ ከባይረዝኑብ ውስጥ ከቢራ ተብሎ ትልልቅ ወንጀሎች የሚለው ውስጥ ይገባሉ ብለው ዑለማዎቻችን ያስቀምጣሉ ወሚንሁም ሳሂብ ልኪታብ ልከባኢር ኢማም ዛሀቢ አለህ ራሕመቱላህ ታዲያ እዚህ ቦታ ላይ እንግዲህ ከባኢረ ዙኑብ የሚባሉት ብዙ እንደሆኑ ነው ከዚህ የምንረዳው እነዚህ ከባኢረ ዝኑብ ብዙ ናቸው ዘሀቢ ወደ ሰባ ገደማ ቆጥረዋል